ከትግል ውጡ፣ ተአምሯን አድምጡ። አሜን ይላል ምእመን። ከጥግ እስከ ጥግ አፍንጫ የላትም፣ ቁመተ ኩራዝ ናት ብለህ ንገራቸው። ጨለማዎቹ ስሜቶች በጣም ይጠነክራሉ። በምን መልኩ መግዘፍ፣ መጥለቅ፣ ማማር እንደምንችል እዚህ ጋር እንዴት ደረሰችልኝ፣ ግጥም ጋር እንዴት ተገናኘች፣ ማን ጠራት፣ ቤት ለማጸዳት ምናምን ሲያዩ ከበሹ። ሴት ጓደኞቼ ናቸው የሚነግሩኝ፣ እኛ ዶርም እኮ አጠገብ ስም ተለጥፏል ምናምን። ሁለታችንም የሚገርም መጀመሪያ ነው ያለ። ቤተ መንግስት ግጥምን እጁን ይዘሽ አስገብተሻል። ቤተ መንግስት ፕሮግራም ከመኖሩ ከሰባት ወር በፊት ነው ግጥሙ የተጻፈው። ለበጎ ነው ታሪኩ ልንገረሽ። የእጄ ላም ወረቀቱን አርሰው ተቀዳለች። በጣም እንዴት የፊቷ ድንጋጤት! የት ላርጋት? በቃ ከፊት የነበረው እንጂ ከጀርባ ያለው ጉድሽ ማን ይልሻል? ገና ለገና ላይለቀቅ ይችላል እያሉ በስልካቸው እየቀረሱ በህይወት አየር ላይ ግጥም የጻፍኩት ለመጀመሪያ ጊዜ። ደስታና ነጻነት አለማወቅን ለመግለጽ ባለማፈር ውስጥ ነው ትላለ። አንድ ነገር ኃጢአት ነው ወይ ጥፋት ነው ተብሎ ተነግሮ ሰው ማድረግ አላቁም። ንቃና የኝ ውደደኝ። የተቸገረ ሰው ቢያንስ ስለ ችግር ይበልጥሻል በኤክስፒሪየንስ። አንዳንድ ይሄ ልጅ ሴት ሆኖ ያውቃል እንዲ ይላለው። የራስሽን ጫማ በደንብ ካረግሹ የእያንዳንዱ ሰው ጫማ አደራረግ ይገባሻል። እሱን የመጨበጥ እሱን የማውራት እድል በቃ እኔና እሱ እዛ ግጥሙ ላይ ብቻ ነው እንትን ያለው። እና አሁን ደርሰሻል። ህግም ይፈቅድልኛል። ያንገበግበኛል፣ ለምን እንደሆነ አላውቅም። ለካህኑ ያነሳሻት ግጥም ትንሽ ቆረቆረች። ሙሏን በሰማዋት እያስፋለች። መጥላት በጸነሱ እንባዎችህ መሀል አየዋለው ሳቄን፣ እንዴት ባፈቅርህ ነው።